ተማሪ ያለው ከትምህርት ቤት መልስ መስራት የምወደው መክሰስ የተቀቀለ ድንች በሚጥሚጣ ወይም በአዋዜ ነበረ። አንድ ቀን ከትምህርት ቤት ስመለስ እንደለመድኩት የተቀቀሉ ድንቼን ልሰራ ስል ከገበያ የተገዛው ድንች እንደዚህ ጉጥ አብቅሎ አየሁት። መጀመሪያ የተበላሸ መሰለኝ። ከዛም ለእናቴ አሳየኋት። እናቴም ስለ ድንች አበቃቀል አስረዳችኝ። የነገረችኝም ድንች ላይ የሚታዩት አይን የሚመስሉ ነጠብጣቦች የግንድ እንቡጥ ማብቀል እንደሚችሉ እና ይሄ እንቡጥ ያበቀለውን ድንች ቢተከል ወደ ድንች ተክል እንደሚበቅልና ብዙ ድንች ማብቀል እንደሚችል ነው። ከዛም በኋላ ያቺ የግንድ እንቡጥ ያበቀለችዋን ድንች ግቢ ውስጥ ተክዬ ከአራት ወር በኋላ ብዙ የድንች ምርት አገኘው። ከዛም በኋላ ያቺን እንቡጥ ያበቀለችዋን ድንች ግቢ ውስጥ ተክዬ ከአራት ወር በኋላ በጣም ብዙ ድንች ምርት አገኘው። ያበቀልኩትን ድንች ለባዮሎጂ መምህሬ ለማሳየት ወደ ትምህርት ቤት ይዤው ሄድኩኝ። መምህሬም ምርቴን አይታ በጣም አደነቀችኝ። ከዛም እንዴት ላበቅለው እንደቻልኩ ለክፍሉ እንዳስረዳ ጋበዘችኝ። እኔ ስለተጠቀምኩት የማራባት ዘዴ ለክፍሉ ካስረዳ በኋላ መምህሯ ስለ ድንች አበቃቀል በዝርዝር ለክፍሉ አስረዳች። የድንች አበቃቀል ወይንም የህይወት ሂደት ይህንን ይመስላል። እዚህ ጋር የምታዩት ይሄኛው የግንድ እንቡጥ ያበቀለው ድንች ነው። ይሄን ድንች ቢተከል እንቡጦቹ ይበቅሉና ይረዝማሉ። ከዛም አንደኛው እድገት ወደ አፈር በላይ ወጥቶ ለእኛ የሚታየንን የድንች ተክል ይሰራል። ከስር ያሉት ደግሞ አፈር ውስጥ እየረዘሙ ጫፍ ጫፋቸው ላይ ሌሎች ድንቾችን ያበቅላሉ። ተክሉም በደንብ ሲያድግ ከላይ ያሉት ቅጠል ቢጫ ሲሆን ድንቹ ለመቆፈር ደርሷል ማለት ነው። እናም ከአንድ ድንች በጣም ብዙ ድንች ይገኛል። እነዚህም ድንቾች መጀመሪያው ከተተከለው ድንች ጋር አንድ አይነት ናቸው። ምክንያቱም ከዚህ ከአንድ ድንች ስለሆነ የበቀሉት። እንደዚህ አይነት አንድ ወላጅን ብቻ የሚያሳትፍ የእርባታ ሂደት ኢጾታዊ ወይንም ኤሴክሹዋል ሪፕሮዳክሽን እንደሚባልም ተረዳሁ። ስለ ኤሴክሹዋል ሪፕሮዳክሽን ከተማርን በኋላም ድንች በሌላ መንገድ መራባት እንደሚችል መምህራችን አሳወቀችን። ሁለተኛውም የድንች መራቢያ ዘዴ የድንች ዘርን በመጠቀም ነው። የድንች ዘር አፈር ውስጥ ተተክሎ እና ትንሽ ውሃ ቢጠጣ ከትንሽ ጊዜ በኋላ በቆልት ይሆናል፣ እናም መብቀል ይጀምራል። ይሄም የበቀለው የድንች ተክል ምግብ ማከማቸት ይጀምራል። ይሄ ምግብ የሚከማቸው በአፈር ስር የሚገኘው የተክሉ ግንድ ውስጥ ነው። ይሄም የተክል ግንድ ምግብ ካከማቸ በኋላ ወደ ድንች ይቀየራል። ከአፈር በላይ ያለው የተክሉ ክፍል ደግሞ አበባ ያብባል። ይሄ አበባ ከሌላ ከድንች ተክል አበባ ጋር የሴቴ እና የወንዴ ህዋስን በማዋሃድ ፍሬ ያፈራል። እዛ ፍሬ ውስጥ ደግሞ የድንች ዘር ይገኛል። ይሄ የድንች ዘር የነዚህ የሁለት ወላጆች ውላጅ ነው። እናም ከማንኛውም ወላጅ ጋር አይመሳሰልም። ስለዚህ ተዘርቶ የምናገኘው ምርት ልዩ ወይንም ከወላጆቹ ድንች ጋር የማይመሳሰል አዲስ ድንች ነው የሚሆነው ማለት ነው።
እናም ሁለት ወላጆችን የሚያሳትፍ የመራቢያ ሂደት ሴክሹዋል ሪፕሮዳክሽን ወይንም ጾታዊ መራቦ ይባላል። ለጾታዊ መራቦ ወይም ሴክሹዋል ሪፕሮዳክሽን ጥሩ ምሳሌ እኛ ሰዎች ነን። ሁላችንም ከሁለት ወላጆች ነው የተፈጠርነው። ነገር ግን ከወላጆቻችን ጋር አንድ አይነት አይደለንም። ልንመሳሰል እንችላለን በርግጥ፣ ነገር ግን አንድ አይነት አይደለንም። ምክንያቱም ከሁለት ሰው ስለተፈጠርን እናም እኛ እያንዳንዳችን ልዩ የሆነ የራሳችን መልክ የራሳችን ባህሪ ይዘናል። ስለዚህ በጾታዊ መራቦ ወይንም በሴክሹዋል ሪፕሮዳክሽን ሂደት ውስጥ በሴት ወላጅ እና በወንድ ወላጅ መካከል የጾታዊ ግንኙነት ይከሰታል። በተቃራኒ ደግሞ በኢጾታዊ መራቦ ወይንም በኤሴክሹዋል ሪፕሮዳክሽን የሚራቡ ህይወት ያላቸው ነገር ከአንድ ወላጅ ስለሆነ የሚፈጠሩት ውልዶች ወይንም ልጆችን በላቸው አሊያም በእንግሊዝኛ ኦፍስፕሪንግ ከአንድ ወላጅ ጋር አንድ አይነት ናቸው። ከስሙም እንደምናየው ኢጾታዊ ወይንም ኤሴክሹዋል ማለት የጾታዊ ግንኙነት እንደሌለ ነው የሚያሳየን። ኤ ስትኖር ከአንድ ቃል በፊት ያ ነገር እንዳልተፈጸመ ነው የሚያሳየው። ስለዚህ የጾታዊ ግንኙነት የለም፣ ምክንያቱም አንድ ወላጅ ብቻ ስለሆነ። በማጠቃለል እጽዋት በሁለት መንገድ መራባት ይችላሉ። አበባቸውን ተጠቅመው ጾታዊ መራቦ ወይንም ሴክሹዋል ሪፕሮዳክሽን ማከናወን ይችላሉ፣ ወይንም አበባቸውን ሳይጠቀሙ ነገር ግን ሌላውን የአካላቸውን ክፍል እነ ቅጠል፣ ግንድ ወይንም ስራቸውን ተጠቅመው ኢጾታዊ ወይንም ኤሴክሹዋል ሪፕሮዳክሽን ማከናወን ይችላሉ።